የሩሲያ ዩክሬን ጦርነት ከተከሰቀሰበት ጊዜ አንስቶ እንዲህ አይነት ድፍረት የተሞላበት ጥቃት ተወስቶ አቅም እስኪባል ድረስ ትላንት ፕሬዚዳንት ቭላድሚር ፑቲንን ለመግደል ያለመ በክሬምሊን ቤተ መንግሥት ላይ በድሮን የታገዘ ጥቃት መፈጸሙን ተከትሎ ሩሲያ ጥቃቱን ዩክሬን ተፈጽሞ እንጂ ውዱ መሪያችንን ለመንጠቅ ሴራውን የጠነሰሰችው አሜሪካ ናት እያለች ነው በአሜሪካ ቀን አባሪነት የተፈጸመውን የድሮውን ጥቃት አስፈጻሚዋ ዩክሬን ናት መባሉን ያልተቀበሉት ዩክሬኑ ፕሬዚዳንት ቮሎድሚር ዘለንስኪ ኒዘርላንድ ሄግ ተገኝተው ባስተላለፉት መልእክት ፕሬዚዳንት ፑቲን በዩክሬን ላይ የከፈቱትን ጦርነት ተከትሎ የደረሰውን ሰብአዊ ቀውስና የጦር ወንጀለኝነታቸውን አጣቅሰው ፕሬዚዳንቱ እዚህ ፍርድ ቤት ተከሰው መቅረብ አለባቸው ሲሉ ተደምጠዋል ይህንን የፕሬዚዳንት ዘለንስኪን ንግግር ቀልድ ነው ያሉት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ አሜሪካና ዩክሬን ስለ ድሮን ጥቃቱ የምናውቀው ነገር የለም ማለታቸው እጅግ አስቂኝና አስገራሚ ቀልድ ነው ሲሉ ገልጸውታል እንደ ቃል አቀባዩ ገለፃ ከሆነ በድሮን ጥቃቱ ላይ የአሜሪካን ተሳትፎ የክሬምሊን ቤተመንግስት ኢላማ እንዲሁም ማመቻቸት ሲሆን ዩክሬን ደግሞ ፈጻሚ ሆና ተባብራለች ሲሉ የሁለቱ ሀገራትን የተቀናጀ ያሉትን የትብብር ጥምረት ገልጸውታል ዲሚትሪ ፔስኮቭ ለዚህ ንግግራቸው ማስረጃ ያሉትን ነገር ማቅረብ አይችሉም በሁለቱ ሀገራት አቀናባሪነት እንደተፈጸመ ጠንቅቅን ቀን እናውቃለን ያሉት እንደ ቃል አቀባዩ ፔስኮቭ ንግግር ይህንን የሽብር ጥቃት ለመፈጸም አሜሪካ እንዴትና በምን መልኩ እንደሚፈጸም ሁሉን ነገር ያመቻቸችው እሷናት ነው ያሉት ለድርጊቱ ምን ያህል አጸፋዊ ምላሽ መስጠት እንዳለብን እናውቃለን ያሉት ቃል አቀባዩ ሌሊቱን ኬቪን ጨምሮ በኦዴሳና በሌሎች ዩክሬን ከተሞች የሩሲያ ድሮኖች እየተመላለሱ ሲደበድቡ አድረዋል የሩሲያ የውጭ ጉዳይ ሚኒስትር ሰርጌ ላቭሎ በበኩላቸው ሀገራቸው ስለ ድሮን ጥቃቱ ምርመራ አድርጋ እውነቱን እስክታውቅ እንቅልፍ እንደማወስዳት ተናግረው የተፈጸመውን ጥቃት ተከትሎ ምዕራባውያን ሀገራት ከማውገዝ ይልቅ ዝምታ መምረጣቸው ያስተዛዝባል ሲሉ ተናግረዋል ሩሲያ ከጥቃቱ ጀርባ የአሜሪካ የረቀቀ ደባ አለ ትበልንጅ ታዲያ የፕሬዝዳንት ጆ ባይደን አስተዳደር ፕሬዝዳንት ፑቲንን ለመግደል አቀናብረዋለች ስለተባለው የድሮን ጥቃት ተቀባይነት የሌለው ሲሉ አስተባብሎታል እንደ ባይደን አስተዳደር ሀሳብ ከሆነ ጥቃቱን ማን እንዳቀናበረው እርግጠኛ መሆን አልቻልኩም ሲል መናገሩን የተለያዩ የዓለም አቀፍ ሚዲያዎች ተቀባብለው አስነብበውታል እንዲህ ከጥቃቱ ጀርባ ማን ያለውን ጥያቄ ለመመለስ ጣት የተቀሰረባቸው ዩክሬንና አሜሪካን ከደሙን ጽነን ይበሉ እንጂ ታዲያ ፕሬዝዳንት ፑቲንን ለመግደል ታቅዶ ነበር በተባለው ሁለት የድሮኖች ጥቃት እንደታሰበው ሳይሆን ድሮኖቹ ተመተ ወድቀዋል የአሜሪካ የብሔራዊ ደህንነት ካውንስል ቃል አቀባይ ጆን ኮርቢ በበኩላቸው አሜሪካ ዩክሬን ራሷን ከመከላከል ባለፈ ድንበር ተሻጋሪውን ጥቃት እንድትፈጽም አታበረታታም ሲሉ ለሩሲያው ቀሳ ምላሽ ከድሮን ጥቃቱ ጀርባ የለንበትም ሲሉ ተደምጠዋል በድሮን ጥቃቱ የአሜሪካን የተቀድማበረ ሴራ አስፈጽመዋል የተባሉት የዩክሬኑ ፕሬዝዳንት ዘለንስኪ በጥቃቱ እጃችን የለበትም ካሉ በኋላ ወደ ኔዘርላንድ ተጉዘው ዓለም አቀፍ የወንጀለኞች ፍርድ ቤት መድረክ ላይ ቆሙ አጋሮቻቸው ፕሬዝዳንት ፑቲን በጦር ወንጀለኝነት ተከሰው እዚህ እንዲቀርቡ ማድረግ አለባቸው ሲሉ ንግግራቸውን አሰምተዋል በእርግጥ ፕሬዝዳንት ዘለንስኪ ሄክ ተገኝተው ፕሬዝዳንት ፑቲን የዓለም አቀፍ የወንጀለኞች ፍርድ ቤት ቀርበው ይጠየቁ ይበሉ እንጂ ታዲያ ባለፈው መጋቢት ወር ላይ ፕሬዝዳንት ፑቲንን ጨምሮ የእርሳቸው ቅርብ የሆኑት ማሪያ ሉቫቤሎቫ ቤሎቫ ከዩክሬን በገፈ ሮሲያ በሚል ክስ እንዲመሰረትባቸው የእስር ማዘዣ እስከ ማውጣት ደርሶ ነበረ በዚህ የእስር ማዘዣ ትእዛዝ አሜሪካ ድጋፍ መስጠቷ እንዳለ ሆኖ ሌሎች ሀገራትም ጫና እንዲያደርጉ ግፊት ስታደርግ እንደነበር አይዘነጋም ይሄ የአሜሪካን ግፊት ኃይል የሚመስሉት ፕሬዝዳንት ዘለንስኪ ፕሬዝዳንት ፑቲን ዓለም አቀፉ የጦር ወንጀለኞች ፍርድ ቤት መቅረባቸውን ስናሸንፍ ማየታችን አይቀርም ሲሉ ተደምጠዋል